በስም ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን እግዚአብሔር በዕድልታ ጌታችን በመለከት ድምፅ አድረገ ዘምሩ ለአምላካችን ዘምሩ ዘምሩ ለንጉሳችን ዘምሩ እንኳን ለእርገት በዓል በሰላም አደረሳችሁ የማምላክ የወላዲት አምላክ የቅድስተ ቅዱሳን የንጽህተ ንጽሐን የድንግል ማርያም አማላጅነት የእግዚአብሔር ጥበቃ ከሁላችን ጋር አይሆን ዛሬ በዓል እርገትን እንመለከታለን የእርገት በዓል ከዘጠኙ አበይት በዓላት መካከል አንዱ ነው ዘጠኝ አበይትና ዘጠኝ ንሳን በዓል በቤተ ክርስቲያናችን አሉ እንዲሁም ሌላም በዓላት አሉ ሆኖም ግን ዘጠኝ አበይት በዓላት የሚባሉት ብስራት ልደት ጥምቀት ደብረ ታቦር ኦሳሃና ስቅለት ትንሣኤ እርገት ጵራቅሊጦስ ናቸው ንዑሳን በዓላት ደግሞ የሚባሉት የመስከረም መስቀል ስብከት ብርሃን ኖላዊ ግርዘት ልደት ስሞን ቃና ዘገሊላ ደብረ መጋቢት መስቀል ናቸው እንዲሁም ሌሎች የጌታ በዓላት አሉ እና ዛሬ እንደ እግዚአብሔር ፍቃድ የምንመለከተው ስለ እርገት ነው እንኳን ለእርገት በዓል በሰላም አደረሳችሁ የሰውን በደል የሰውን ኃጢአት ተመልክቶ ፍቅር ከዙፋኑ የሳበው ወልደ እግዚአብሔር እኛን ለማዳን ወደዚህ ምድር መጣ ፈጣሪያችን ኢየሱስ ክርስቶስ ሞት ተፈርዶበት በገነት ከገነት ተባሮ በዚህ ምድር ላይ ፍዳና መከራን እየተቀበለ ይኖር የነበረውን አዳም ለማዳን የአምስት ሺህ አምስት ዘመን በሲዮል ስቃይ የነበረውን የሰው ልጅን አዳምን ለማዳን የአዳምን መከራ በመከራው የአዳምን ሞት በሞቱ ለመሻር በዕለተ አርብ በመልእልተ መስቀል ተሰቀለ ከገነት ራቁቱን የወጣው አዳም ሊክሰው ራቁቱን ተሰቀለ አዳም እፀበለስ በልቶ በእግሩ ሄዶ እጸበለስን ቀጥፎ በአፉ እንደተመገበ ጌታችንም ይህንን ሊክስ እኛ ሊክስ እጅና እግሩን ተቸንክሮ መራራ ሐሞትንም ቀመሰ የአዳምን በደል እንዲ መራራ መሆኑ ለማጠየቅ በእርሱ በደል መራራ ሞትን እንደቀመሰ ለማጠየቅ ጌታችንን መከራውን ስናስብ ይህንን ያክል መከራ መቀበሉ ለሰው ልጅ በደል ምን ያህል ከባድ መሆኑን እንረዳለን ግን ይህ ጌታን መከራ መቀበል መሞት ለእኛ ድህነት ነው ቅዱሳት ናቴዎስ ሐዋርያው አዳም ሆይ ምን በደልን ሔዋን ሆይ ምን አደረግንሽ ካለ በኋላ እኛስ አባቶቻችንን እናንተን የምንወቅስ አይደለም ብሏል እውነት ነው ለጌታ ሰው መሆን ምክንያቱ የአዳም ንስሐ ነው ጌታችን በመቃብር ሶስት ቀን ሶስት ለሊት አድሮ በሶስተኛው ቀን ከሙታን ተለይቶ ተነስተዋል በትንሣኤው ትንሳያችንን አበሰረን ከተነሳን በኋላ በተለያዩ ጊዜያት ለሐዋርያት እየተገለጠ ያስተምራቸው ነበር ዛሬ እርገት ነው ጌታችን ከትንሣኤ በኋላ በአርባኛው ቀን አረገ ይላል መጽሐፍ ቅዱስ ማለት ነው እስከ አርባኛው ቀን ለሐዋርያት እየተገለጠ አምላካችን እያስተማራቸው ነበር እስ እንመልከት ያለው የሐዋርያት ሥራ ምራፍ አንድ ላይ የሚገኘውን ቃል እንመልከት ምራፍ አንድ ከቁጥር ሁለት ላይ በመንፈስ ቅዱስም የመረጣቸው ሐዋርያትም አዞ እስከ አረገበት ቀን ድረስም ያለውን ጽፎልሃል ህማሙን ከተቀበለ በኋላ ብዙ ታምራትንም በማሳየት አርባ ቀን ሙሉ እየተገለጠላቸው ስለ እግዚአብሔር መንግስት እየነገራቸው እያስተማሪያቸው ሕያ ሆኖ ራሱን ገለጠላቸው ይላል ስለ ቃሉ የሉል እግዚአብሔር ስም የተመሰገነ በአርባ ቀን ውስጥ ለሐዋርያት ተገልጦ ይመክራቸው ነበር ለሐዋርያት ተገልጦ ያስተምራቸው ነበር በዚህ በአርባ ቀን ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ መጽሐፈ ኪዳን ትምህርት ህቧትን ለሐዋርያት እያስተማራቸው ለአርባ ቀን በምድር ላይ ቆየ ይላል በምድር ላይ ቆየ እንዲሁም በተናገረው መሰረት ወይንም ትንቢቱ እንዲፈጸም ደግሞ በአርባኛው ቀን እግዚአብሔር ማድረጉን መጽሐፍ ቅዱስ ይነግረናል ለዚህ ነው ልብ አምላክ ዳዊት በመዝሙር 46 ከቁጥር አምስት ላይ እግዚአብሔር ብሎ የአምላኩን እርገት የተናገረው እግዚአብሔር በእልልታ ጌታችንም በመለከት ድምፅ አድረገ ዘምሩ ለአምላካችሁ ዘምሩ ዘምሩ ለንጉሳችሁ ዘምሩ እያለ ረቂቅ የሆነው ሚስጥር አምጥቶ በትንቢት መነፅር ተመልክቶ የእግዚአብሔርን እርገት አስተማረን ማለት ነው ክብርና ምስጋና ለስም አጠራር ይሁን በእውነት እግዚአብሔር አምላካችን በምረት በይቅርታ እኛን ስለወደደን ፍቅር ከዙፋኑ ሳበው እስከ ሞትም አደረሰው የተባለው ክርስቶስ ኢየሱስ ሞትን ድል አድርጎ ከተነሳ በኋላ ለሐዋርያት መጽሐፈ ኪዳን ትምህርት ህትን እያስተማረ ለአርባ ቀን በምድር ላይ ቆየ ቅዱስ ሉቃስ በግብረ ሐዋርያት ላይም እንደነገረን ብዙ ማስረጃ ከማሙ በኋላ ያው ሆኖ እነርሱን እያስተማረ ራሱን ገለጠላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በአርባኛ ቀን አረገ እርገቱን ስንመለከት በእውነት እርገቱ ግሩም ነው ድንቅ ነው ከዚያም ወደ ቢታንያ ይዟቸው ወጣ ከዚያም ይህንንም ከተናገረ በኋላ ከእነርሱም እያዩት ከፍ ከፍ እያለ በደመና ከአይናቸው ሰወረው ሰውራ ተቀበለችው ይላል ደመና በቤተ ክርስቲያናችን ደብረ ታቦርን እርገቱን መጽቱን የመጽሀት ክብሩን መገለጫ ነው ደመና እንዲሁም በኦሪቱ ዘመን ብንመለከት እነ ሙሴን የሚያነጋግረው በደመና እየተገለጠ ነበር በደመና መገናኛው ድንኳን እየከደነ የእግዚአብሔር ክብር ማደሪያውን በደመና መላ ስለነበረ እግዚአብሔር ክብሩ ማደሪያ ስለመላው ሙሴን በመገናኛው ድንኳን ይገባ ዘንድ አልቻለም ደመናው ማለት ነው ኦሪስ ዘጻአት ምራፍ አርባ ከቁጥር 34 ላይ ጀምሮ ይገኛል አንብቡት ደመና የክብሩ መገለጫ እንደሆነ ማለት ነው እንዲሁም በደብረታቦርም በእርገትም በምጽትም የክብሩ መገለጫ ነው ደመና እና ዛሬ እግዚአብሔር በመለከት ድምፅ ጌታችን እግዚአብሔር በልልታ ጌታችን በመለከት ድምፅ አረገ እርገቱ በእውነት ለዩ ነው እግዚአብሔር አርባ ቀን ሙሉ ለሐዋርያት እየተገለጠ እያስተማረ እየመከራቸው ስለ መጽሐፈ ኪዳንን አስተምሯቸዋል ትምህርት ህዋትን አስተምሯቸው በእውነት ጌታችን ከማድረጉ በፊት ትን አስቀድሞ ለሴቶች ነበር የታዩ ሴቶች የጌታን እንዳዩት መተው ለደቀ መዛሙርት ነገሯቸው እርሱ ግን አይሁድም ፈርተው በዝግ ቤት ውስጥም ተሰብስቦ ሳለ በር መስኮት ጣሪያ ግድግዳ ሳይከፈት በአምላካዊ ስልጣኑ ጌታችን በመካከላቸው ቆመ ሰላም ለእናንተ ይሁን ብሎ ዘመነ ፍዳ ዘመነ ኩነኔውን አክትሞ ዘመነ ሰላም መተካቱን አበሰራቸው ደቀ መዛሙርቱ ግን ምትሀት እርኩሰት ወይንም እርኩስ መንፈስ የታያቸው መሰላቸው በልባቸውም ተጠራጠሩ በዚያ ጊዜ ምን ያስደነግጣችኋል ለምንስ ትጠራጠራላችሁ ጥርጣሬ በህሊናችሁ ገባ የተቸነከረው እግሮቼን እጆቼን የተወጋው ጎን እንዳሱ እዩ በእኔ እንደምታምኑ የምታት እርኩስ መንፈስ አጥንት ስጋ የለውም አላቸው ደቀ መዛሙርቱም የተቸነከሩት እጆቹንና እግሮቹን የተወጋው ጎኑን ባዩ ጊዜ ደስ አላቸው በዚህ ጊዜ ጌታችን ከእመቤታችን ከቅድስ ድንግል ማርያም የነሳውን ስጋ ከትንሣኤ በኋላ ፍጹም እንደተዋዶ አመለከተ ቅዱስ ዳዊት ስጋይን ደግሞ በተስፋ ታድራለች ነፍሴም በሲኦል እና ቅዱስን መበስበስ ያየው ዘንድ አትተውም ያለው ቃል በዚሁ ተፈጸመ ይላል በመዝሙር 15 ቁጥር 9 ላይ ይገኛል ጌታችን ቀርቦ በስልጣን ሁሉን በሰማይም በምድር ተሰጠኝ ስልጣን ሁሉ በሰማይ በምድር ተሰጠኝ አላቸው ሰማይና ምድርን የማሳልፈው ስልጣን ተሰጠኝ ማለቱ ነው እንዲህም ቢባል ወይንም እንዲህ ሲባል ቀድሞ ያልነበረው አሁን በትንሳኤው የተገኘ ማለት አይደለም ምክንያቱም ከተዋህዶ በፊት ስልጣንም ያልነበረው ስጋ ተዋህዶ ምስጢር በማዕፀነ ድንግል ማርያም ተፈጽሞ አምላክ ሰው ሰው አምላክ ሆነ ይህ ስልጣንም አግኝቷል ምክንያቱም ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በተዋህዶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ሆነዋል ነገር ግን በፍቃዱ በመስቀል ላይ ተለያይቶ የነበሩትን ቅድስ ነፍሱንና ቅዱስ ስጋውን እንደገና ተዋህዶ በስልጣኑ ሞትን ድል አድርጎ መቃብር ክፈቱልኝ መግነስ ፍቱልኝ ሳይል ሙስና መቃብር ፍቶ መነሳቱን ለማጣየቅ ነው ለማጣየቅ ሲል ስልጣን ተሰጠኝ ብሏቸዋል ከዚህም አያይዞ ከእንግዲህ አላቸው ሐዋርያቱን አስራ አንዱን ሐዋርያት አስራ ናቸው ሐዋርያት ግን ሆኖም ግን ይሁዳ በመካከላቸው የለም ጌታን አሳልፎ በሰጠ ሰዓት ራሱን አጥፍቷል ታንቆ ስለሞተ የቀሩት አስራ አንዱን ሐዋርያት ግን አንድ ትእዛዝ ሰጣቸው የሰጣቸውም ትእዛዝ ምንድን ነው ሂዱ ነው ያለው አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ እነሆ እስከ እኔ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ እና አቦ መንፈስ ቅዱስ አጥምቋቸው እስከ ዓለም ፍጻሜ ከእናንተ ጋር ነኝና ብሎ ያው ስልጣነ ክህነቱን እንደሰጣቸው እንረዳለን አስቀድሞ እንደተመለከት ነው ጌታችን እንኳን ከደቀ መዛሙርቱ ተለይቶ ቢያርግም የገባላቸው ቃል ኪዳን በእርገ ከእርገቱ በኋላ እንደሚፈጸም ለማረጋገጥ ነው ጌታችን እርገት ትንሳኤውን ተከትሎ የሆነው ነው እርገቱም ከመቤታችን በነሳው ስጋ ፍጹም አምላክነት ጋራ ነው ሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ተመልከቱት እንዲሁም የአዋርያ ሥራ ምዕራፍ 9 ምዕራፍ 1 ከቁጥር 9 ጀምሮ ያለውን ተመልከቱት ይህ ፍጹም ስጋ የተዋዶ አምላክ ሰው ሆነ ሰው አምላክ ሆነ የሚለው በተጨባጭ ያረጋግጥልናል ከእርገቱም በኋላ የሰው ልጅም ክርስቶስ በአበሪና በመለኮት ኃይል ክብሩም ተቀምጠዋል ለዚህ ነው በአበሪና በመለኮት ኃይልም በክብር ተቀምጠዋል አዎ አምላካችን እግዚአብሔር አምላካችን ኢየሱስ ክርስቶስ በክብር በዙፋኑ ተቀምጠዋል ለዚህ ነው ብዙ ጊዜ አርገ እግዚአብሔር እያልን በዝማሬው እግዚአብሔር የምናመሰግነው ማለት ነው አርገ እግዚአብሔር በመለከት ድምፅ አድረገ አምላካችን በእልል አረገ ዘምሩ ለንጉሳችሁ ዘምሩ ብሎ ቅዱስ ዳዊት የሚያስተማረን ለዚህ ነው ለምን አረገ ቢሉ የቅዱስ ዳዊት ወደ ሰማይ እንደሚያድርግ የተነገረው ትንቢት እንዲፈጸም ነው እናንተ መኳንንት እያለ በሮቻችሁን ክፈቱ ከጥንት ጀምሮ ያሉትን በሮቻችሁ ይከፈቱ የክብር ንጉስ ይግባ በቤቱ የክብር ንጉስ ማነው ትላላችሁ እያለ ልብ አምላክ ዳዊት በመዝሙር 23 ቁጥር ዘጠኝ ላይ የተናገረው ነው የክብር ንጉስ ለኢየሱስ ክርስቶስ የክብር ንጉስ ይግባ በቤቱ ይህንን እርገቱን ለማማልከት ያክል ልብ አምላክ ዳዊት ይሄንን ቃል ጽፎልናል በእውነት እንዲሁም በምስራቅ በኩል ወደ ሰማይ ሰማያት አረገ ላረገው ለእግዚአብሔር ዘምሩ የሀያላን ቃል የሆነው ለቃሉ እነሆ ይሰጣል እግዚአብሔር ምስጋናን ስጡ ብሎ በመዝሙር 67 ቁጥር 18 ላይ የተናገረው ቃል ነው ከዚያም ወደ ቢታን ይዟቸው ወጣ ወደ ቢታን ያይዟቸው ወጣው በእርገቱ ይህም ከተናገረ በኋላ እሱን እያዩት ከፍ ከፍ አለ በደመናም ከአይናቸው ሰውራ ተቀበለችው እርሱ ከፍ ከፍ እያለ ከአይናቸው ደመና ሰውራ ተቀበለችው ይላል እና አምላካችን እግዚአብሔር እኔ ብሄድ ይሻለኛል ብሎ የተናገረውም ቃልም ለሐዋርያት መንፈስ ቅዱስን እንደሚልክላቸው ያጠየቀበት ነው እንዲሁም ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ ማንም የለም ያለው አምላካችን ነው ኢየሱስ ክርስቶስ ነው ከሰማይ የወረደው ከዙፋኑ ፍቅር የሳበው ኢየሱስ ክርስቶስ ለዚህ ነው አባታችን ነባቢ መለኮት ቅዱስ ዮሐንስ በወንጌሉ ምዕራፍ 3 ላይ ከቁጥር 13 ጀምሮ ይገኛል ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ብሎ ያስተማረ ለዚህ ነው ከሰማይ የወረደው ወደ ሰማይ በክብር በእልልታ በይባቤ ያረገው አምላካችን እግዚአብሔር ነው ክብርና ምስጋና ለስም አጠራሪ ይሁን በእውነት እግዚአብሔር በእልልታ በመለከት ድምፅ አረገ ዘምሩ ለአምላካችሁ ዘምሩ ዘምሩ ለንጉሳችሁ ዘምሩ ያስተማረን የመከረን የአባቶቻችን አምላክ ሉል እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን የእናታችን የማምላክ የወላዲት አምላክ በረከቷ አማላጅነቷ የለን የቅዱሳን የሐዋርያት ጸሎታቸው ልመናቸው ከሁላችን ጋር ይሁን መልካም ጊዜ መልካም ቀን መልካም በዓል